1976 ድረስ ህወሃትን በመከተል ሊቀመንበርነት ያገለገሉ እንዲሁም አሁን የትግራይ ዲሞክራሲያዊ ትብብር ምክትል ሊቀመንበር በመሆን ያገለገሉ ያሉ ናቸው። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ባቀረቡት ጥሪ መሰረት ሀገር ውስጥ ገብተው በሰላም ሊታገሉ ከመጡት ወገኖቻችን አንዱ ናቸው። እንኳን ደህና መጡ ኢንጅነር። እንኳን ደህና ቆያችሁ። የትግሎት መነሻ ከየት ነው እርሶ? እንግዲህ የትግላችን መነሻ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነው ብንል እንትን ይሆናል። እርግጥ ከዛ በፊትም ብዙ ፖለቲካል ዕውቀት ባይኖርም ዩኒቨርሲቲ በሚያደርገው እንቅስቃሴ ከ58 አካባቢ የነበሩትም ሃይ ስኩል ሆነን እነሱ የሚያደርጉትን እንቅስቃሴ ስንደግፍ ነበር። እንወጣለን እንትን እናደርጋለን። ግን በይበልጥ በዩኒቨርሲቲ ከገባ በኋላ ነው። ከዛ ያው ህወሃት ሲመሰረት እዚሁ ነበር፣ አብረው ነው የመሰረቱት። ከመስራቾቹ አንዱ ነው። አዎ ትክክል። ህወሃት ሲመሰረት ያው እዚህ ዩኒቨርሲቲ ነበር። እንግዲህ ያው በዛን ጊዜ የነበረው የተማሪ እንቅስቃሴ በየአመቱ ትምህርት እያቋረጥክ የምትዘጋበት ሁኔታ ነበር። እዚህ ዩኒቨርሲቲ ውስጥ 6 አመት ቆይቻለሁ። ግን የነበርኩት 3ኛ አመት ላይ ነው እና ቢያንስ ማንኛውም ተማሪ 3-4 አመት ሳያጠፋ የሚመረቅ አልነበረም። ለምንድን ነው እንደዛ የሚደረገው? ምክንያቱም በየወቅቱ እንግዲህ በየአመቱ ስንመጣ ስንገባ ጥያቄዎችን ይዘን እንነሳለን። እነዛ ጥያቄዎች ባለመመለሳቸውና ሰላማዊ ሰልፍ ስናደርግ ትምህርት ቤቱ በጸጥታ ኃይል ይዘጋል፣ ግማሹ ይታሰራል። ለኔክስት ይር ስንመለስ ደግሞ እንግዲህ ተማሪዎቹ የታሰሩት ይፈቱ እያልን እንወጣለን ማለት ነው እና ሳይክሉ እንደዚህ እየቀጠለ ጥያቄዎችንም በዛን ጊዜ የተነሱት የመሬት ጥያቄ፣ ዲሞክራሲ ጥያቄ በየጊዜው የሚነሱ ጥያቄዎች ስለነበሩ ያለማቋረጥ ሲካሄድ የነበረ እንቅስቃሴ ነው። የእናንተ ድርጅት ህወሃት የዛን ጊዜ የተነሳው የብሄር ጭቆናን መሰረት አድርጎ ነበር። የዛን ሰዓት ከሌላው የኢትዮጵያ ህዝብ የተለየ የትግራይ ህዝብ ተጨቁኖ ነበር። እንግዲህ ከየት ነው የምናየው ማለት ነው? መጀመሪያ የብሄር ጥያቄ እንዴት ተነሳ የሚለው ነው። እዛ የተማሪዎች እንቅስቃሴ በዛን ጊዜ በኤርትራ የነበረው እንቅስቃሴ፣ በሶማሊያ፣ በሲዳማ አንዳንዴም በጎጃም የሚታዩት እንቅስቃሴዎች ነበሩ እና ከዚያ በመነሳት የብሄር ጥያቄ አንድ የዲሞክራቲክ ጥያቄ ነው የሚል ዋለልኝ ከጻፈው እንትን ጋር ተያይዞ በዩኒቨርሲቲው ተቀባይነት ያገኘ ኢሹ ነበር እና የብሄሮች እኩልነት አለመኖር በአብዛኛው የሚባለው ያኔ የአማራውና የትግራይ የሰሜኑ ባህልና አገዛዝ የበላይነት የነበረው እና ሌሎቹም ባህላቸውን ለማሳየት ይሁን ለማሳወቅ ያልቻሉበት፣ ቋንቋቸውን ለመጠቀም ያልቻሉበት ሁኔታ እንደነበረና ከዛም አልፎ በአንዳንድ ቦታዎች ከብሔራዊ ጭቆናው ጋርም መደባዊ ጭቆና፣ ለምሳሌ እንደ ኦሮሞ አካባቢ ከሄድክ የመሬቱም ይዘት በዛው መልክ በሌሎች የበላይነት ያላቸው ብሔር የተያዘበት ሁኔታ ስለነበር ሁለቱም እዛ የሚስማማበትና የሚግባባበት ሁኔታ ነበርና ይህ ሁሉ እንግዲህ በየአካባቢው ቅሬታዎች ነበሩ። በተለይ በትግራይ አካባቢ ከረጅም ጊዜ ጀምሮ የጦርነት አካባቢ ስለነበር ከውጭ የሚመጣው ኃይል በዛ ነው የሚመጣው። አንድ ጽሑፍ ላይ ያየሁትን ሳስታውስ ምን ይላል? በ29 ዓመት ውስጥ ነው ከ1886 እስከ 929 ድረስ 29 ጦርነቶች፣ እዛ ትልልቅ ጦርነቶች በሰሜኑ ትግራይ ውስጥ ትግራይ ውስጥ እና ጦርነት ሲደረግ እንግዲህ እኛ ጦርነት ማሸነፉና ጠላት መሸነፉ ብቻ ሳይሆን ህዝቡ የጠላትንም የወገንም ጦር የሚሸከም ነው። ጦሩ ህዝቡ ላይ ነው የሚመገበው። ሰላም የለም እና በየወቅቱ ይሄ ሲደጋገም የኑሮው ሁኔታ እየተዳከመ
እየተጎሳቆለ የሚሄድበት ሁኔታ ነው የመጣው። ኢንቫይሮንመንቱም የሚበላሽበት ሁኔታ ይመጣል እና በዚህ ምክንያት ትግራይ በጣም በኢኮኖሚውም የደቀቀበትና የወደቀበት ሁኔታ ተፈጥሮ ነበር። ስደት የሚበዛበት ሁኔታ ነበር እና በዛው ማጻር እንግዲህ ሴንትራል ገቨርንመንት ማዕከለኛው መንግስትም ትኩረት ያልሰጠው በመሆኑ ከሌላው ምናልባት ቀደም ብሎ ይህንን እንቅስቃሴ ለመጀመር ክፍት የነበረበት ሁኔታ ነበር። ደደቢት ላይ ነው ትጥቅ ትግሉ የተጀመረው የመሰረታችሁት። 68 ላይ የመጀመሪያው ጉባኤ ነው የተካሄደው። የመጀመሪያው የታጋዮች ጉባኤ ነው። እዛ ላይ ነው ምክትል ሊቀመንበር ሆኖ የተመረጠው። እንዴት ነበር? እስከ 76 ድረስ እርሶ ነበሩ ምክትል ሊቀመንበር። ከ68 እስከ 71 ዶክተር ነበሩ። ከዛ በኋላ አቦይ ስብሐት ነበሩ። እንዴት ነበር ከሁለቱ ጋር ያለውን ነገር እስቲ አነጻጽረኝ ከሩኝ። እርሶ ምክትል ሊቀመንበር ሆነው ከሁለቱም ጋር ሰርተዋል። እስቲ የሱም ወቅት አንስ። እንግዲህ በመጀመሪያው እነዚህ ጉባኤዎች በተደጋጋሚ የተካሄዱት ያው ከታጋዩ ተወክለው በሚሄዱ ታጋዮች ተወክለው በሚገኙበት ስብሰባ ላይ ነው የሚወሰነው። በየ4 ዓመቱ የሚደረግ ነበር በአብዛኛው እና እንግዲህ ምርጫ ይደረጋል። ያው ምርጫ ነው። አንዳንዴም እዛ ጉባኤው ላይ አይደለም አክቹአሊ እንትን የሚደረገው ጠቅላላው ሴንትራል ኮሚቴ የሚሆኑት ይመረጡና ሴንትራል ኮሚቴው ኤግዚኪዩቲቭ ቦዲውን ይመርጣል። ከዛ በኋላ ነው ለህዝቡ የሚቀርበው እና ምክትሉም ምንም እዛ ላይ ይመረጣል። ግን እንደ ድርጅታችሁ የሚያወራው ያኔ ህወሃት ዲሞክራቲክ ድርጅት ነው ከህዝቡ እንትን ያለው ውጪ አያረግም ነበር የሚለው። ይሄን ነገር እንዴት ያዩታል? አይቃረንም? የሚቃረን ነገር የለውም። አክቹአሊ ይሄ ኢንተርናል የድርጅቱ አመራረጥ ሂደት ነው። የድርጅቱ አባሎች ናቸው ምርጫው ላይ እንትን የሚያደርጉት። እንግዲህ ዲሞክራቲክ ነው የሚባለው በህዝቡ ጋር ያለው አያያዝና አመራር ላይ ነው ሊሆን የሚችለው። ኢንተርናልም በድርጅቱ ውስጥ ምን አይነት ዲሞክራሲ ነበር የሚለው ጥያቄ ያስነሳል። እርግጥ ታጋዩ እንደ ልብና ሐሳቡን ይገልጻል ወይ ይከራከራል ወይ የሚሉት ነገሮች ሊነሱ ይችላሉ። የመጀመሪያዎቹ አመታት በጣም ቆንጆ እንትን የነበረ ነው ማለት አብዛኛው ተማሪ ነው ከዩኒቨርሲቲና ከሃይስኩል የመጣ ነው እና ፖለቲካሊ ነፃ ሆኖ ሐሳቡን ሊገልጽበት የሚችል ሁኔታ ነበር። እርግጥ ከዛ ጋር ብዙ እንቅስቃሴዎች ነበሩ፣ ወታደራዊ እንቅስቃሴዎች። እንደ tplf ብዙ ጦርነት እንትን ያደረገ የለም። የተለያዩ ግጥሚያዎችን ከኢዲዩ ጋር ከኢሃፓ ጋር ጨረሻም ከኤልኤፍ ጋር ከደርግ ጋር ይሄ ሁሉ ተጣምሮ የሄደበት ጦርነት ብዛት የነበረበት ስለሆነ እንግዲህ የፖለቲካል ንቃቱም ይሁን ትምህርቱም ይሁን ከዚሁ ጋር ተጣምሮ የሚሄድ ነው እና መጀመሪያ ላይ ቆንጆ ነበር። ግን ከጊዜ በኋላ ትንሽ እየተዳከመ የመጣበት ሁኔታ ይታያል። በመጨረሻውም እንግዲህ በ77 ዓመተ ምህረት ላይ ይሄ ማርክሲስት ሌኒኒስት ፓርቲ ሲመሰረት ካልቸሩ ኮምፕሊትሊ የተቀየረበት። ምንድነው የቀየረው እዛ ላይ? እንግዲህ ምንድነው ከዛ በፊት ፖለቲካል ዲፈረንስስ ቢኖርም ከድርጅት የምትወገድበት ሁኔታ የለም እና ኤክስኮሙኒኬትድ የምትሆንበት ሁኔታ አልነበረም። በተለይ በማዕከላዊ ኮሚቴው ላይ ይሄን እንደዚህ አይነት ልዩነት ስላመጣ ትወገዳለህ ወይ ትገፋለህ የሚል ነገር አልነበረም። በማሌሊት ምስረታ ላይ ግን ይሄ የመጀመሪያው እንትን የተደረገበት ሁኔታ ነው። ማሌሊት ላይ ግሩፕ የፈጠሩ ሰዎች ነበሩ። እንግዲህ ፖለቲካሊ ግሩፕ ነበሩ ለማለት ያስቸግራል። ግን ኮንስፓየር ያደረጉ ኃይሎች ወደ ስልጣን የሚያደርጉ ሰዎች ተገኝተዋል ነበሩ። እናንተ ያላመናችሁበት ነው ማለት ነው ተጽፎ የመጣው ታትሞ ሲመጣ? የተለያዩ አመለካከቶች ነበሩ።
እንግዲህ ልዩነት ነበረኝ የምለው እኔ ነበርኩ አንዱ በልዩነቶች ላይ እኔም የራሴን አቋም ይዤ ወደ ጉባኤው ቀርቤያለሁ። ምን ነበር የእርሱ ልዩነት? አንደኛ በግንኙነቶቻችን ላይ ሁሉ ጊዜ የሚነሱ ነገሮች አሉ። ከገሌ ጋር ግንኙነት ማድረግ አለብን፣ ይህንን መግለጫ ማውጣት አለብን የሚሉ ይሄ ታክቲክና ስትራቴጂ በሚመለከት ነው እና በዛ ወቅት ከኤርትራ ድርጅቶች ያኔ ህዝባው ግንባር ማለት ነው ከዛ ጋር የነበረን ግንኙነት አስመልክቶ ልዩነታችንን በግልጽ መግለጽ አለብን፣ ለህዝብ ማጋለጥ አለብን የሚል አመለካከት ነበር። በእኔ በኩል ይሄ ትክክል አይደለም። እኛ በተወሰነ ደረጃ እንደ አገራዊ ድርጅት እስከተቀበልነው ድረስ ከሱ ጋር የሚያጋጭ ሁኔታ የለንም እና በጋራ መስራት እንችላለን። እነሱን የማጋለጥና የእነሱን ድክመት ለህዝብ ማጋለጥ የኛ ሮል አይደለም። አሁን የሚሉት ሌሎቹ ይጋለጡ የሚሉበት ነገር ምን የተለየ ነገር አለው? እንግዲህ የሚሉት እነሱ ምንድነው ናሮ ናሽናሊስት ነው፣ ጠባብ ናሽናሊስት ነው፣ ዲሞክራቲክ ካልቸር የለውም፣ ዲሞክራቲክ አይደለም። ከዛም አልፎ በብሔሮች ላይ በብሔርና ብሄረሰቦች ላይ ያለው ጥያቄ ላይ ትክክለኛ አቋም የላቸውም የሚል ነው። ለምሳሌ tplf የብሔር ጥያቄ እስከ መገንጠል ድረስ ይቀበላል የሚለውን እነሱ የብሔር ጥያቄዎችን ደግፋለን ግን መገንጠል የሚለውን አንቀበልም ይላሉ። ማን? ኤርትራው። እና እንደዚህ አይነት ልዩነቶች ነበሩ። ከዛ በኋላ መገንጠሉ ከመጣ አሁን ይሄ ቲዮሬቲካል እንትን ነው። የብሔሮችን ጥያቄ ኦፍ ኮርስ መገንጠልን ለምን አጠናከር ነው የሚለው ጥያቄ ራሱ ጥያቄ ውስጥ መግባት ያለበት ነገር ነው። ቲዮሬቲካሊ ስትከራከርበት ግን መብትህ ነው እና መብት ሪፈረንደም የምታደርግ ከሆነ የትኛውን ውሳኔ እንደምትወስን እንትን አታደርገው እና ቲዮሬቲካሊ ኮሬክት ነው። ግን ለምን መገንጠልን እኛ እንትን ማድረግ እንትን አደረግን የሚለው ጥያቄ ነው መምጣት ያለበት። እንግዲህ ይሄ በዛን ወቅት በነበሩት እንትኖች አይነት እንትን ነው መገንጠል የለበትም መገንጠል አለበት የሚለው ክርክር ላይ ይሄ ነው ትክክለኛው ቲዮሬቲካል እንትን ከሚል በሚነሱት ጥያቄዎች ላይ ነው። ለምሳሌ የኤርትራን ጥያቄ ራሱ የኤርትራ ጥያቄ ኮሎኒያል ይሁን ናሽናል ይሁን የምትከራከርበት ጥያቄ መሆን አልነበረበትም። በሪፈረንደም ይፈታል ብለህ እስካመንክ ድረስ ያልቃል ነገሩ። ግን ቲዮሬቲካሊ ሁለቱም ወደ ሴም ኢንድ ሊያመጡ ይችላሉ። መፋጨት ያሳፍጭት ማለት ነው። ግን በሐሳብ እንትን ስትመጣ ቲዮሬቲካሊ ዲፋይን ስታደርገው እንግዲህ ይሄንን ቲዮሬቲካል ዴፊኒሽንስ ላይ ልዩነት ይመጣሉ ማለት ነው። 76 ላይ ይሄው ጭቅጭቁ መጣ የማሌሊት። ከዛ በኋላ ነው እናንተ የሚወጣችሁት። እርሶ እንደው ፈልገው ነው የወጡት ተገደው ነው? ፈልገው አይደለም። እንግዲህ ያው ፖለቲካል ልዩነታችን ታየ። በክላስ አስተላለፉም ደረጃ በመደብ አስተላለፉም ደረጃ ልዩነቶች ነበሩን እና ከዛ ተነስቶ እንግዲህ ያንተ መስመር ከኛ መስመር ጋር ከማሌሊትና ከtplf መስመር ጋር አይስማማም፣ ስለዚህ ከድርጅቱ ተሰናብተሃል የሚል ነገር መጣ። እኔ ኦኬ ባይስማማም አትሊስት በሚኒማም በግንባር ጥያቄው ላይ በጸረ ደርግና የናሽናል ጥያቄ የብሔር ጥያቄ ላይ ከድርጅቱ ጋር አብሬ ለመሄድ እችላለሁ እና በዚህ ልሰለፍ እችላለሁ ብዬም ጠይቄያቸው ነበር። አልተቀበሉኝም እሱንም። ከዛም ቀጥዬ እንግዲህ ወደ ካልሆነ እንግዲህ ያው እኔ ራሴ እዚህ ሆኜ እታገላለሁ የሚል እንትንም ወሰድኩ እና ራሴ ለማደራጀት ሞክራለሁ። ግን እናንተ በጸጥታውም አትሊስት ሌላ ሎጂስቲክስ እንድትተባበሩኝ ብዬ ጠየቅኩ እና ይህንንም የፖለቲካ ሰው አይደለም የሚል ኮንክሉዥን ነው መጨረሻ ላይ ወሰዱት። እርሶ በፖለቲካው ብቻ ሊታገሉ ነው የትጥቅ ትግልን በመታገል ነበር ያሰቡት? ፖለቲካል ነው ኦፍ ኮርስ እዛ ያው አርሚ አልነበረኝም። ግን እንግዲህ ፖለቲካሊ ሌሎችንም ኮንቪንስ አደርጋለሁ የሚል እምነት ነበረኝ እና በእኔ ላይ እንትን አደርጋለሁ የሚል። ግን እነሱ
መብቴን ለመግፋት እንትን ለመቃወም አልቻሉም። እዚህ ለመሆን አትችልም ለማለት አልቻሉም። ግን ግዴን እንደ ፖለቲካ ሰውና የሚል አቋም ወሰዱ እና ኦኬ እንግዲያውስ እንዴት እኖራለሁ የሚለው ጥያቄ አስቸጋሪ ሆነ። ካልሆነ እንግዲያውስ ወደ ኢህዴን አሳልፉኝ አልኳቸው። ኢህዴንንም እንዳይቀበሉ ከለከሏቸው እንጂ እርሶ ኢህዴንም ሊቀላቀሉ ነበር። ምን ተሰማዎት የዛን ጊዜ ሁሉ ነገር ሲደረግ? ወል በጣም ነው ያዘንኩት። እኔ ሌላ ዓለምም አልነበረኝም። እንግዲህ ከትግሉ ውጭ እንትን ማስበውም ነገር አልነበረም። ወደማላስበው አይነት ሁኔታ ነው የገባሁት ማለት ነው። አልጠበቅኩት ሁኔታ እና በጣም ነው ያዘንኩት። በተለይ ሂደቱ ፖለቲካል ብቻ ቢሆን ጥሩ ነው። ኮንስፒረሲም ይሄ ሴራም ስለነበረበት የድርጅቱ አካሄድ እንግዲህ ከዚህ በኋላ መጥፎ የሆነ እንደሚሄድ ነው እንትን ያደረኩት። ምንድነው ሴራው ሲሉ? ሴራው ምንድነው እንግዲህ የስልጣን እንትን ነው። እኔንና አረጋውን ለመምታት የተወሰኑ ሰዎች ስማቸውን በጠቅሰውም ጥሩ ይመስለኛል። ሲዬ፣ መለስ፣ ስብዓት እና አባይ ናቸው። ኮንስፓየር አድርገው እኛን በተለያዩ ነገሮችም ከሰውናል እና ይህንን ክስ መስርተው ከድርጅቱም እንድንወጣ አደረጉ። ኃላፊነታችንን ስንወርድም ይህንን ክስ መሰረት በማድረግ አወረዱን። የሚገርመው ነገር ምንድነው እንደዚህ እየከሰሱንም ጉባኤ ላይ ተመርጠናል ለአመራር። ተመርጠን ነበር። ተባላችሁ? ሁለታችን ተመርጠን እነሱም ራሳቸው እጃቸውን አውጥተው መርጠውን እዛው ከኔክስት ጉባኤተኛው ሳይበተን ነው ከስልጣናችን ከአመራር ያወረዱ። በዛው ነው ተባረራችሁ። እና ቀደም ያነሳሁትን የዲሞክራሲ ጥያቄ ይነሳ። ታዲያ ይሄ ያለ እንዴት ተብሎ ነው ዲሞክራት ነው ሊባል የሚችለው? እንግዲህ የዲሞክራሲ ሂደቱ ራሱ የድርጅቱን አካሄድ ስታየው እየመነመነና እየተዳከመ የመጣበት ሁኔታ አለ። ለአንድ ዲሞክራቲክ የሆነ ሂደትና ባህል የሚቀበል እንትን ተፈጥሯል። አንደኛ የተማረው አካልም መጀመሪያ የነበረው በተለይ በብዛት በትግል እየወደቀ ሲሄድ እየሞተ ሲሄድ ማለት ነው ያነሰ ሄደ። በዛም አንፃር ብዙ አርሶ አደሮች እንትን ሪክሩት የማድረግ የማስገባት ሁኔታ ስለነበር ብዙ ነገር የተበረዘበት ሁኔታ ነበር። እየተዳከመ መጥቷል። የነበረው የመጀመሪያ ሞቅ ያለ የተማሪው አይነት እንትን እየቀዘቀዘ ሄደዋል እና ከዛ በኋላ በድርጅቱም ዲሞክራቲክ ሴንትራሊዝም ያጠብቃል። በእምነትም ዲሞክራቲክ ሴንትራሊዝም ያጠብቃል። ግን ከሚሊተሪ ሁኔታ ጋር ስትደምረው ደግሞ ሁለቱም በጣም የጠበቀ ይሆናል ማለት ነውና እሱም ትንሽ አዳክሞታል። ከዛ በኋላ ነው ወደ ውጭ ሄዱት። ከዛ በኋላ እንግዲህ ያው ሌላ አማራጭ አልነበረኝም። ሱዳን ገባው ማለት ነው። ከሱዳን እንግዲህ ጥገኝነት የምጠይቅበት ቦታ መፈለግ ነበረብኝ። ያው የስደተኞች ሃይ ኮሚሽነር ፎር ሬፊጂስ የሚባሉት ሱዳን ላይ ያሉት እንግዲህ እነሱ ላይ አፕላይ ያደረኩ አመለከትኩ። ከዛ በእነሱ በኩል ያው የጄኔቫውን እንትን ተቀብሎኝ ወደ ኖርዌይ ነው የሄድኩት። እዛስ ምን ላይ ቆዩ? ኖርዌይ እንደገባው እንግዲህ ወዲያውኑ ወደ ትምህርት ነው የገባሁት። ትምህርት ኦፍ ኮርስ ሰርቲፊኬት ማግኘት ምናምን ማግኘት ከባድ ነው። ከ18 ዓመት በኋላ 12 ዓመት በኋላ ዩኒቨርሲቲ እንትቼ ግን ከጠበቅኩት በላይ ዩኒቨርሲቲው ተጻጽፎ ከቀደማው ኃይለ ሥላሴ ዩኒቨርሲቲ ጋር ወይም አዲስ አበባ ዩኒቨርሲቲ ነው እንግዲህ ተጻጽፎ ዶክመንቴሽን አገኘው። ከዛ በኋላ በድሮ ትምህርት ቀጠለው ወይስ ወደ ኢንጂነሪንግ ወደ እንትን ገባሁ። እዚህ ኢንጂነሪንግ ነበርኩኝ። እዛ ወደ ኮምፒውተር ሳይንስ ነው የገባሁት። አሁን የኮምፒውተር ሳይንስ ባለሙያ ነው ማለት? ኮምፒውተር ሳይንቲስት ለማለት ይቻላል። ኮምፒውተር ሳይንስ ማስተርስ ዲግሪ በዛ እንትን አድርጋለሁ። ፖለቲካውንስ እየታገሉ ነበር?
ሳይድ ባይ ሳይድ እንግዲህ ፖለቲካውን አላቋረጥም። ወዲያውኑም እንደወጣን አንዳንድ ጽሁፎች ስለነበረው የፖለቲካል ሂደት ጽሁፎችን ረትን ነበር። ከዛ አልፎ ግን በ1995 አካባቢ ተገናኝተን ከና አረጋዊ ከሌሎችም የትግራይ ልጆች ጋር ተሰባስበን ይሄ ትግራይ ዲሞክራሲያዊ ትብብር የሚለውን ድርጅት ትዴት በትግርኛ ወይም ታንድ ትግራይ አሊያንስ ፎር ናሽናል ዲሞክራሲ የሚለውን አቋቋም እና ከዛ ጀምሮ ያው አለን በእኛውም እንትን ይሁን ከሌሎችም ኃይሎች ጋር በመተባበር እንቅስቃሴያችንን አላቆምንም። ስለ ቀድሞ ጠቅላይ ሚኒስትር በአንድ ሬዲዮ ላይ ስለ ህልፈታቸው ሲጠየቁ የመለሱት መልስ ነበርና በጣም አስገራሚ መልስ ነበር። ያንን እንዴት ሊሉ ቻሉ? እንግዲህ ሁኔታውን አብረን የተከታተልነው ነው። ይሄ ሰውዬ የመጣበት ሂደት ወደ ስልጣን የመጣበት ሂደት እና ሲመራበት የነበረውን ሂደት ስንመለከት tplfንም በጣም መጥፎ ሁኔታ ላይ ነው ያስገባው። በአጠቃላይ ደግሞ የአገሪቱ መሪ ስለሆነ አገሪቱ ላይ ብዙ ህዝብ ያለቀበት አላስፈላጊ ጦርነት ከኤርትራ ጋር ለምሳሌ እንውሰድ። ብዙ ሰው ታፍኖ የታሰረበት አይታችሁታል። በምርጫም ስም ይሁን በምናምን የተደረጉትን እንትኖች አይታችኋል። እነ ቅንጅትም አባሎች እንዴት እንደተሰቃዩ ከዛም በኋላ ጭራሹ ዲሞክራቲክ እንትኖች ታፍነው ህዝብ በሚረባና በማይረባ ነገሮች እየታሰረ ጋዜጠኛ ሆኖ ጻፍኩ ተብሎ 18 ዓመት ይፈረዳል። ህዝብን እርስ በርስ የሚያጋጭ ሁኔታ ፈጥሯል እና ይችን ሀገር ኦልሞስት አይ ሆፕ ካሁን በኋላ ይሻሻላል ይሆናል ብዬ ገምታለሁ። ግን መፈራረስ ላይ ጫፍ ያደረሰ ሰው ነው እና እንደዚህ አይነት ሰው እግዚአብሔር በደግነቱ የወሰደልንን እንኳን ወሰደው ማለት እኔ በጣም እንትን አያደርገውኝ እና ተገላገልን፣ ሌላ አዲስ ነገር ይመጣልን ይሆናል ነው እንግዲህ። እና እኔ በኔ በኩል እንግዲህ የሱ ማለፍም ነው እንግዲህ ወደዚህ ትንሽ እንድንደርስ እያደረሰን ያለ ብዬ ነው የምገምተው። ያው tplfን እንደ ድርጅት በጣም አዳክሟታል። ሌላ መሪ እንዳይገኝ አድርጓል። ያው ተዳክሞ እንደምናየው አሁን ያለበት ሁኔታ ነው የምናየው ማለት ነው። እና በእውነት እንደዚህ አይነት መሪ ታግለም እኮ የምታስወግደው እኮ ነው እንኳን እግዚአብሔር ወስዶልህ ማለት ነው። እና እኔ በዚህ በኩል ምንም ሀዘኔታ አልተሰማኝም በትክክል እንትን ለመግለጽ ከሆነ። ያሁኑንስ ለውጥ እንዴት አዩት? ያሁኑ ለውጥ እንግዲህ የዲሞክራቲክ ምልክቶች የምናይባቸው ሁኔታዎች ናቸው። በተለይ ይሄ በፖለቲካ ታስሮ የነበረው ሁሉ በደቃቃ ነገር ይሁን በትንሽ ነገር ይሁን ትልቅ ነገር ብለው በጸረ ሽብርተኝነትም ጭምር ተከሰው የነበሩ እንደና አዳርካቸው ጽጌን የመሰሉትን መፍታት እኔ ይሄ ትልቅ እንትን ነው ለእንትኑ የዲሞክራሲ አየር የከፈተ ሆኖ ነው የተሰማን። እና እኛ እንደዚህ አይነት ሁኔታ ከተፈጠረ በዚህ ሁኔታ አብረን ገብተን ልንታገልና ያለውን የዲሞክራቲክ ሁኔታ ልናሰፋው እንችላለን የሚል እምነት አለን። እርግጥ አሁን ዲሞክራሲ በትክክል ተረጋግጦ እና ተደላድሏል ለማለት ያስቸግራል። ገና ነው። የተወሰኑ ሰዎች እንደነ ዶክተር አብይና አቶ ለማ የመሳሰሉትን ይህንን እንትን ወስደዋል። መልካም ጅምር ነው፣ ግን ኢንስቲቱሽናላይዝድ መሆን አለበት። ባዮች ነን። ኢንስቲቱሽናላይዝድ መሆን አለበት። ለዚህ የሚያስፈልጉ መዋቅሮች አሉ። ተገቢ ፖለቲካል ድርጅቶች፣ ሲቪክ ኦርጋናይዜሽኖች፣ የመንግስት የአስተዳደር መዋቅሮች፣ የፓርላማ አሰራር፣ የህግ አሰራር፣ ይሄ ሁሉ እንግዲህ ኢንስቲቱሽን ነው፣ መመስረት ያለበት ኢንስቲቱሽን ነው።
እና እንደዚህን በማጠናከርና በማስፋት እኛ ሮል ይኖረናል ብለን እንገምታለን። ለዚሁ ነው እንግዲህ በዚሁ በወቅቱ መሳተፍ አለብን ብለን የመጣነው። ሌላው አሁን አንድ ትልቅ ነገር ካደረጉት አዲሱ ጠቅላይ ሚኒስትር ከኤርትራ ጋር ያለው ነገር በሂደት ላይ ነው ያለው። የሰላም እንትን ተጀምሯል። ይሄን በርሶ እይታ ምን ይመስላል? በእኔ በኩል በጣም ግሩም እርምጃ ነው የምለው። ከመጀመሪያውም ጦርነቱ መኖር አልነበረበትም። እኔ ሁለት ዲክታተር የሆኑ ኃይሎች የጀመሩት ጦርነት ነው ብዬ ነው የማምነው። ይህንን ጦርነት ሲጀመርም ያኔ የጻፍኩት ጽሑፍ አለ። ይሄ የድንበር ጦርነት አይደለም፣ የመነሻው ሌላ ነው እና ህዝቡ በዚህ ጦርነት ላይ መግባት የለበትም፣ መማገድ የለበትም፣ ሁላችንም መቃወም አለብን ብዬ ጽፌ የነበረ ሰው ነኝ። በጣም ጥቂቶች ነበርን በተለይ በዛን ጊዜ እንደዚህ አይነት አቋም የነበረን። አብዛኛው ህዝብ በሁለቱም በኩል ቢሆን ስሜቱ የተካረረና የራሱ እንትን ይዞ ለጦርነት የተዘጋጀበት ሁኔታ እንደነበር ነው የምናየው። እና በእርግጥ አየነው ቁም ነገር እንዳልነበረው አይተናል። በሁለቱም ህዝብ አሁን እያየው ነው ያመጣውን ጉዳት አይተናል። እና እንዲያውም ዘግይቷል። እና እኔ ወደዚህ አይነት የሰላም ሁኔታ መምጣቱ ጥሩ ነው። ግን አንድ ነገር ለማስጠንቀቅ ፈልጋለሁ በዚህ ላይ ይህ ሰላም እንዲሆን ከተፈለገ ህዝቡን ማሳተፍ ያስፈልጋል ባይ ነኝ። በሁለቱም ድንበር ያሉት ህዝቦች በደንብ በዚህ ጉዳይ ላይ ተሳትፈው የነሱን ኢንተረስት የሚጠብቅ መሆን አለበት የሚል አመለካከት አለኝ። ለሁለቱም ህዝቦች የሚመች ሁኔታ መፈጠር አለበት ባይ ነኝ። አዲሱ ጠቅላይ ሚኒስትር እንግዲህ ልክ የዛሬ 16 ዓመት አካባቢ የተወሰነውን የአልጀርሱን ስምምነት ነው የተቀበሉት። ያ ስምምነት እንግዲህ የቀድሞው ጠቅላይ ሚኒስትር የፈረሙበት ነው። ያንኑ ነው እንግዲህ የተወሰነበንን ውሳኔ አሁንም አዲሱ ጠቅላይ ሚኒስትር የተቀበሉት። በዚህ ነገር አንዳንድ ሰዎች ሲወቅሷቸው ነበር። ይሄን እንዴት ያዩታል እርሱ? አዎ በበኩላችንም እንደ ቲዴትም ይሄንን አስተያየታችን ሰጥተናል። እርግጥ የድንበሩ ጥያቄ በተወሰነው ብቻ ይሄዳል ተብሎ መቀመጡ ትክክል አይደለም ባይነን። የህዝቡን ኢንተረስት ግምት ውስጥ ማስገባት አለብን። እንመለስም እንደዛ ከንትን ካደረጉ በኋላ የህዝቡን ተቃውሞ በማየት ነው ወደ ኋላ ያፈገፈጉት እና ህዝብ ካልተቀበለው ችግር ይፈጥራል። ስቲል የችግር እንትን ነው የሚሆነው ማለት ነው። እና ለሁለቱም የሚያመች ሁኔታ ሊመቻች ይችላል የሚል እምነት አለኝ። በመሰረቱ ወደዛ ጦርነትን መግባት አልነበረባቸውም እኮ። የማይታወቅ ነገር አልነበረም። ድንገተኛ ሆነ ወደ ጦርነት የሚመጣ ነገር አልነበረም። የቆየ ነው። እኔ ራሴ ከነ ኢሳያስ ጋር የነበርኩበት ስብሰባ የድንበር ጥያቄ እነ ኢሳያስ ፕሬዚደንት ኢሳያስ አንስቶ በ77 ማለት ነው። ይሄ ድንበር ጥያቄ በበኩላችን ያልተዘጋጀንበት ጥናትም ያላደረግንበት፣ ሁለተኛ በኢትዮጵያ ስምም እኛ ልንፈራረም ስለማንችል ቢቆይ ይሻላል ተብሎ የቆየ ነገር ነው። በ77 ገና ትጥቅ ላይ በረሃ ያለ ነው። ለምን እንግዲህ ከዚህ አመታት በኋላ ደግሞ ኤርትራ ነፃነቷን ካገኘች በኋላ ይሄ ነገር ይመጣል። በርሶ እይታ ምንድን ነው? የፉክክር ነው። ፉክክር ነው። ኢኮኖሚክ ኢንተረስትስ አሉ፣ የኢኮኖሚ ጥቅሞች አሉ እና የሁለት አምባገነኖች ፉክክር ነው። አሁን የትግራይ ክልልን እየመራ ያለው ህወሃት ብዙ ጊዜ የሆነ ነገር ሲነሳ የትግራይ ህዝብና ህወሃት አንድ ነው ሁሌ ፈክሩ አሁን ነው። እዚህ ላይ ትንሽ እንትን መጠንቀቅም የሚያስፈልገን ይመስለኛል። የትግራይ ህዝብ tplfን እንደራሱ ነው ታግሎ የመጣበት የራሱ ድርጅት ነው። ግን መሪዎቹ ከድተውታል። የትግራይ ህዝብና መሪዎቹ አንድ አይደሉም። ይህንን በደንብ ያውቃል። መሪዎቹ በቂ መሪዎች አይደሉም። የሱንም ጥቅም ይጠብቁ አይደሉም። ቡኩኖች ሆነዋል፣ ዲክታተሮች ሆነዋል። ይህንን ያውቃል።
ፍትህ የለም ይላል። ሁሉ ጊዜ እየጮኸ ነው ያለው። ግን ይቺ ድርጅት ያንተ አይደለችም ማለት እሱም የታገለበት እኮ ነው እና እሱን የምታነሳበት ነው የሚመስለው። በእርግጥ አንድ ድርጅት አመራሩ ከተበላሸ ድርጅቱም ተበላሽቷል። ይህንንም ማየት መቻል ያለብን ይመስለኛል። ግን ህዝቡ በሚገባው መንገድ መግለጹ ጥሩ ይመስለኛል። የቲፒኤልኤፍ አመራሮች ህዝቡን አይወክሉም። ባክነዋል፣ ዲክታተሮች ሆነዋል፣ ጨቋኞች ሆነዋል፣ አፍነውታል፣ ፍትህ አጥተዋል። ይህንን እንግዲህ መግለጽ እንችላለን። ወደዚህ አይነት ኮንትሮቨርሲ ሳንገባም ማለት ነው። ኮንትሮቨርሲው ያስፈልጋል። ስለዚህ ያንን ደግሞ ገለጽን ማለት አመራሮቹ ከተነሱ ያው ቲፒኤልኤፍ ይቀጥላል ማለት ወደ ትክክለኛውን መስመር ይዞ ከቀጠለ ለምን ቲፒኤልኤፍ አይሆንም? የእናንተ ሳውን እንደ አዲስ የምትመጡ ፓርቲዎች ችግር የለብንም። እኛ አላማው እንጂ የስሙ ጉዳይ አይደለም። እኛ እኮ ይዘነው የመጣነው አሁን የቲፒኤልኤፍ ይዞት የተነሳውን አላማ ነው። ዲሞክራሲ፣ ፍትህ፣ እድገት እና የብሔሮች እኩልነት የሚለው ይሄዳል። የኛም አሁን የምንታገልበት ሌላ አዲስ ነገር የለንም። ቲፒኤልኤፍም ይዞት የተነሳው ይሄን ነበር። ግን አሁን ያሉት አመራሮች ኮራፕትድ ሆነዋል። ህዝቡን ጨቁነው ይዘውታል፣ አፍነውታል። እድገትም አላመጡለትም። ፍትህ አጥቷል። እና ወይ አመራሩ መውረድ አለበት ወይም ድርጅቱ መጥፋት አለበት። ሌላ አልተርናቲቭ መምጣት አለበት ማለት ነው። እና እኔ በበኩሌ የዓላማ ጥያቄ ነው እንጂ የስም ጥያቄ አይደለም። ዓላማው የኛ ዓላማ የሚቀበል ከሆነ ሰይ ሾርት ወይ አቋራጭ መንገድ ነው የሚሆነው። አሁንም የስርዓቱ አደጋ አሁን እርሶ እንዳነሱልኝ አዲሱም ጠቅላይ ሚኒስትር የሚሉት ሌብነት ነው የሚሉት። ያን እንዴት መስተካከል ይችላል ይላሉ። አሁን ያሁኑ ያለፈው አለ የሚታይ ነገር ነው። ወደፊትስ? ለሌብነት ዋናው መሰረቱ ዲሞክራሲ አለመኖር ነው። ሰው ከታፈነ መናገር የማይችል ከሆነ ዝም ብሎ የሚታሰር ከሆነ ኮራፕሽንን ብኩንነትን እንትን ልታጠፋው አትችልም። የሁሉም ስርዓቶች እንደዚህ ዲጀነሬት የሚያደርጉት ካየው ዲሞክራሲ የለም። ሰው ሊናገር አይችልም። ተጎዳ ብሎ ፍትህ ሊያገኝ አይችልም። ለማጋለጥ አይችልም። እና ይሄን እንግዲህ ሊያጋልጠው የሚችል ህዝቡ ነው። እንዲያውም በስርዓትም አታድርጉ ብለህ ልታጋልጠው አትችልም፣ ህዝቡ ካልተሳተፈበት። እናንተ ጋዜጠኞች ሄዳችሁ ቆፍራችሁ ካላገኛችሁ ካላጋለጣችሁ ሊሰራ የሚችል ነገር አይደለም። እና ቤዚካሊ ኮራፕሽን የሚጠፋው ዲሞክራቲክ ስርዓት ሲፈጠር ነው። እስቲ ስለ አዲሱ ጠቅላይ ሚኒስትር ልጠይቆትና የመቶ ቀን ጉዟቸውን እንዴት አዩት በግሎት? እኔ ከምገምተው በላይ ነው። ብዙ ነገሮች ፈጠኑብን። እንዲያውም ከገመትነው በላይ ስለሆነ በእስረኞች መፈታት ኢሚዲየትሊ የታዩ ሁኔታዎች ናቸው። እና እዚያም ተፈቶ ሌሎች ድርጅቶችን አኮሞዴት ለማድረግ መሞከር፣ መቀበል፣ የኤርትራን ጥያቄ ራሱ ከኤርትራ ጋር ያለውን ግንኙነት እንዲሻሻል ማድረግ፣ ጦርነቱን ሰላም እንትን ማምጣት፣ እነዚህ በጣም ፈጣን እርምጃዎች ናቸው። እንግዲህ ኦፍኮርስ ጊዜ እንፈልጋለን። የቀረው ነገር አሁን ድርጅቶች ገብተናል፣ ግን ይሄ ብቻ ነው ወይ? ሌላ ፕላትፎርም እንፈልጋለን። እንደ ድርጅት ሁሉን የሚያቅፍ ፕላትፎርም ያስፈልጋል። ተቃዋሚው በሂደቱ ላይ የሚሳተፍበት ፕላትፎርም ይፈልጋል። እና ይህንን ገና አብረን የምንሰራበት ይሆናል ማለት ነው። እንግዲህ ግን በአጭር ጊዜ የታዩት ነገር በጣም እንትን ነው። እኛ እንግዲህ አሁን እንገባለን ብለን በህልማችን አልነበረም። ሀገራችን ገብተን እንደዚህ ህልም ሆኖ ነው የሚታየኝ እኔ ራሴ እዚህ ትሩ። እና በአጠቃላይ ስናየው በአጭር ጊዜ የተገኙት ውጤቶች ብዙ ናቸው፣ ግን ብዙ ይቀራሉ።
ጥቅማቸው ይነካብናል የሚሉ ኃይሎች በየአካባቢ tplf ብቻ አይደለም የtplf መሪዎች አይደሉም ብቻ አይደሉም በየአካባቢው ከነሱ ጋር አብረው ሲጋሩ የነበሩ ዘራፊዎች በሙሉ ችግር ይፈጥራሉ እሱን ለማስቆም ማድረግ ወል አሁን ይሄንን ዲሞክራቲክ እንትን ማስፋት ብቻ ነው ሌላ አማራጭ የለንም እሱን ማስፋት እንግዲህ የሚነሱትንም ነገሮች ህዝቡ በንቃት እየተጠበቀ በጋራ እንዲፈታው ይሄ የጀመርነው ፕሮሰስ ይሄ ሂደት ወደ ኋላ እንዳይቀለበስ ሁላችንም ነቅተን መጠበቅ አለብን አንዱ እሱ ነው ሁለተኛ ይሄ ህዝብ ከህዝብ ጋር የሚያጋጭ ሁኔታዎችን መጠንቀቅ አለብን መታገልም አለብን ይሄ ሆን ብለው ይሄ ሁኔታው እንዲደፈርስ የሚፈልጉ ሰዎች ወይም በአቋራጭ ወደ ስልጣን ሊመጡ የሚፈልጉ ሰዎች የሚጠቀሙበት ሂደት ነው ከዚህ መጠንቀቅ ያለብን ይመስለኛል ሁላችንም ነቅተን መጠበቅ አለብን አትሊስት ይሄ እንዳይሆን መጠበቅ ያለብን ይመስለኛል ችግሮች አሉ በየአካባቢው በድንበር በመናምን የሚጣሉ ነገሮች አሉ እና እነዚህን የሚቆሰቁሱ ሁኔታዎች ይፈጠራሉ ካሁኑ ጀምረን ነቅተን ይመጣሉ ብለን መጠበቅ ያለብንና መታገል ያለብን ይመስለኛል ምናልባት ያልጠየቅኩትና እርሶ መናገር አለብኝ የሚሉት የቀረ ነገር ካለ እሺ መቼስ ብዙ ነገር ሊቀር ይችላል ግን ለጊዜው እንግዲህ ይህ የተጀመረው እንቅስቃሴ በጣም ትልቅ እንትን ተስፋ የሚሰጥ እንቅስቃሴ ነው ኢትዮጵያ ከብዙ አመታት በኋላ ያገኘችው የመጀመሪያው እድል ነው ብለው እንግዲህ በትግል ላይ እኔ ራሴ የግማሽ ምዕተ ዓመት half a century ማለት ነው ቆየንበት ዲሞክራሲ ስንል ማለት ነው አሁን ለመጀመሪያ ጊዜ አትሊስት ይሄንን አይነት ተስፋ ያለው ነገር ያያየን ነው እና ይሄንን ተስፋ ለማስፋትና ለማዳበር ሁሉም የኢትዮጵያ ህዝብ እንዲተባበር ይሄ በዘር የሚደረጉት ጠቦች ምንም የትም ቦታ ሊያደርሱን እንደማይችሉ በጋራ በኢትዮጵያዊነት አብረን እንድንሰራ ማድረጉ በጣም አስፈላጊ ነው ህዝቡም በዚህ ጉዳይ ላይ አብሮ እንዲተባበርና እንዲሰራ አሳስባለሁ አመሰግናለሁ ታንኪዩ መልካም